You need to even pitch, subscribe, like, comment. Yes, certainly. You need to even know. Yes, yeah. See, see. Girls. And then there is a lot of it is in America. በነገራችን ላይ ሰው ሲተኛና ሲቀመጥ ሁሉ ማለት ነው። አዎ አሉ። ሬሳ ውስጥ ነው። እስካሁን እንትን እሱን ቼክ አላረኩትም። እሱን ቼክ አላረኩትም። እንግዲህ ወደፊት ቼክ አረጋዋለሁ። ስተኛ ግን ቼክ አረጋለሁ። አጭር ነው። ስተኛ እኮ ነው። አሁን ለኔና ላንቻው ነው ይበቀናል እንሻ። እኔ እንደዚህ ዞሬ ታጥፌ ተኛለሁ። አንቺ ማሃሉ ላይ ትተኛለሽ። ዲ ነው የምሰራው በቃ እንዲሆነ ዲ እታችና ላይ ምድርና ሰማይ ተጋቡ። ካሜራ ማናት ሳክ ሼክ ይኖራል እንደዚህ እንቀጠቀጣል ቱቡ እኔ ነው ቆም ባላ ባይዘይ ለኔ ሰጣኛለሽ ምክንያቱም እንዲህ ሳካ እንትን ካላለች እኔ እንትን ሰብስክራይብ አድርጉኝ እሺ እኔ ማለት የሷ ነው ቆም ባላ ያ ከዚህ በኋላ አርግላታለሁ ካሜራ ማን ተንግታ ነው ቀርጸው አዘን ነው ካሜራ ቀልፍ እንዳይወስድ አደረን ልብስ የለም እሺ ቀጥ ልብስ በጣም ይብራል በእውነት ዛሬ ቀለበት እንደምታስፈልኝ አላወኩም ነበር እኔ ግን ይገርም ሰርፕራይዝ አርጋብ ይሄ ነው ያው ለደባ ህብረተሰብ ያው ተላውሷል ያው ለተረምናሽ ወለተ በጣም በዚህ አጋጣሚ ቆሚ ማስተዋወቅና ደስ ይለኛል ዲዛይነር ምትሆን ይባላል እንደዚህ ተሳምጠ የተለያዩ ሾዎች ፕሮግራሞች ነው በገና ለጥምቀት ፕሮግራም አለኝ እና እንደዚህ ፎር አገቺን ሰነት እዬ አመሰግናለሁ ያው ለሁለት ነው የዩቲዩብ ማመስክኖሻል በቃ ያው ደሙ ልሰድ እንዳትይበጥሽ አረ ችግር የለውም የኔ ማለት ያንተ ማለት የኔ ፎር ነው ካም በኋላ ሰብስክራይብ ኮሜንት ሼር አድርጉት ፈታ እንዳላችሁ ምንም ብለው ነገር ይከፈላል አይዋ ብቻት ነው እኔ ጋር ምን አርባ ሊደርስ ይችላል ገባው ነው ደረቁ ነው ሻይ የለ ቡና የለ ወተት የለ ኢትዮጵያ ህብረተሰብ ሰብስክራይብ አድርጉላት እሺ እንዳትረሱ ይሄን ላይክም አድርጉላት ኮሜንትም ጻፉ እውነት በቃ እናንተ ደግሞ በኮሜንት ካጻናችሁ ይሄንን ቀለበት እውነት ነው የምናደርገው ነው ተመልካቾች ይሄን ይቀርታ ይቀርታ እንትራለብኝ ይቀርታ ስለነግጥ አይታወቀኝምና አረበጌታ ተመልካቾቻችን በሚያሳዝን ሁኔታ ያው ፊንተርጓል በጣም ያሳዝናል በዚህ አይነት ሁኔታ ተለያይተናል ማለት ነው አረ አለን ተመልካ ላይደር ሼር ይመጣውትና በሐሳብ ነው ደግሞ አልሄድኩም ቻው ብራዘር ቻው